ሰላም ሰላም እንዴት ናችሁ? እንኳን ወደ አዲስ ዩቲዩብ ቻናል በሰላም መጣችሁ ይያልኩኝ ሁላችሁም ማለት ነው አብዛኞቻችሁ ሁላችሁም አብዛኞቻችሁ እስከዛሬ ድረስ እንታቀኝ በቲክቶክ ብቻ ነበር አሁን ሰፋ አድርገን በዩቲዩብ መጣንላችኋል እና እዚህ ያለው ቁልል አንዲ ወደ ደምንዚሽ ፈስቲ ሰብስክራይብ አድርገን እንመለስ አሁን እንቀጥል በዛሬ ቪዲዮአችን ላይ የሀጫሉን ሚስት ማለት ነው ኪያን ሰርፕራይዝ እናደርጋታለን ሁለተኛ ሙታምት ሊሞላው ኦልሞስት ለሳምንት ከምናምን ይቀረው እና ያው እሱን በማሰብ አንድ ስጦታ ላብርክትላት ነው ያሰብኩት እና ያው የእሷ ሪያክሽን ነው በደንብ ላሳያችሁ የፈለግኩት የሰራሁለትም ስራ በትልቁ አድርጌ የእሱን ፎቶ በምን እንደሰራሁት አሁን ልንገራችሁ በኋላ ራሳችሁ ታይታላችሁ ብቻ ዛሬ የእሷ ሪያክሽን ነው በደንብ ማሳያችሁ እና ሙሉ ቪዲዮውን ትከታተሉት እጠይቃችኋለሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ አመሰግናለሁ ወደ ቪዲዮ በስንት መከራ ይገዛና ተጻድቂ እንጨት ወደ ሚገርም ፍሬም ለውጣና ታለ በስንት መከራ ምን ይሰለ ፍሬም ሰርቻለሁ እንዴት አጭስ እንጨቱ ማይ ነው እና አሁን እዚች ፍሬም ላይ ቸርቆን ለጥራትና ቡጀት ያጥፋ ጻድቂ ካንቫስ ሰራለሁ ሰርተን ጨርሰናል እንግዲህ በዚህ ተቀጣጣናት ጨርሰናል አጥተን ቪቲም ሪ ነበር እስካሁን የሰራነው መሰለኝ እስቲ ይው ጠዋት ሰዓት ነበር ጀመረው ፕሮግራም ሰራ መስራት እስካሁን ድረስ የሰራነው ላሳያችሁ ቅር እታየም ማለት ነው እታየም እየተስፋ አደረጋለሁ ምናንቀቡ ዋተፖ ሲምቦዶ ebadu sile ansene hirambadu anohum nankabu watoko singodo du ebadu sile ansene hirambadu እሺ ጋይስ ዛሬ ቀን ሆምስ ነው ከጀመረን 3 ያቀናችሁ ማለት ነው እና በጣም ደክሞኛል እንግዲህ 7 ሰዓት ነው ያለው ለዚህ ነው ያለው ሰላም ሰላም ደግሞ ዘጠኝ ሰዓት ነውና ስራው ከምን ድረስ አላሳያችሁ ገና ፋይናሊ ስዕላችንን በስንት መከራ በስንት ፍጋት ጨርሰናል እንደምታዩት ይሄንን ይመስላል ላሳያችሁ ኩይበረም ማስጠግጭ እንደምታዩት ይሄ በተቆራረጡ በተለያዩ ዲዛይኖች ይሰራው ይታያችሁ አብያስባለሁ እና አሁን እንግፍት ወስደን ለሀጫሉ ሚስት ማለት ለኪ ያሰጣታለን ኪያ ወይዘው እንግፍት ሊሰጣት እንደሆነ ምንም ተቆም ነገር የለም ኖርማሊ እንደዚህ ዝም ብዬ ላግኝሽ ፈልጋለሁ ግን ይቀጠርኳት ቤቷ ይጣበቀችን እና እየሰጣት ምን አይነት ሪአክሽን ታሳይናለች ሚሊዮን እስቲ አብረን እናያለን ተከታተል ወልቂ ተበረች ጅሬኝ ኮማሪ ጅሬኝ ደጭራ ሲማሊናንተው ዋሁንዲ ዋማራ አኖሁም ናንቀቡ ዋቶኮ ሲንቦዱ ዱኤ በዱ ሲሌ አንስኒ ሄራንቶ ጅሬኝ ኮማሪ ጅሬኝ ደጭራ ሲማሊናንተው ዋሁንዲ ዋማራ አኖ ያለችን ሆነ ያታሽ ነው ያው ያው ነው ነገር ይባላል
ያልሽኝ እናትርስ ይተያስብበት መቼም ፍርዳ ያውቅ ሲያዝንና ታንጀት እንደምን ብለን እስቲ ውስጥ አስገብተናታል። ይሄ እንደ ድምጽ ቀንሽ ያወራሉ እንዳትሰሙ እና አሁን ለያሰብነው ውስጥ ገብታ ለቱጣኑ ሳትጣ በቀድመን ሰልን ቆርጥ ዘመመተን ያስቀምጠው ታይሙ ማድረግ ያለብን አማራጭ። ስለዚህ እስቲ ውጪ እንጣና ቶሎ ሰልን ዘመመተን ቸምባይ ከራባባይ ከልካ የቀረሽ ለዋይ አለሽ አስተዋይ ነገን ስሚው ስሚኛ ደቀን ያልፋል ይምከን ያልፋል ልጅሽ ወንድሙን ያቅፋል ይኖርሽ በእኛ ተስፋ ምንም ጊዜው ቢገፋ አሆ ውዴ አሆ እንግዲህ በስንት ወከራ ሆነ ጥንቢ ብላ ነበር ግን እስቲ እህቷን አማክረናት ምናምን ነገር እስቲ ሆነ ወደ ውስጥ ይዘውልን ገብተዋል እሷን እና እስቲ አሁን እዛ ጋር ያቆም ነው መኪናውን ስሉን ከዛ ጊዜ ነው እንመጣና ሚኖራት ሪአክሽን እስቲ ነው ካሜራ አያው ለመቅረጽ ብዙ እንትና ተፈቅድልንም አልቻልንም ነበር በስንት ወከራ ነው ጥቅጥቅን ጥቅጥቅን ያውላ ለፍተን ያስማማናችሁ ያውላ ፈቅተን አስባችሁ ታል ቪዲዮ መቀረጽ ሪአክሽን ነው። እስቲ አሁንም እስቲ ያለ ሪአክሽን አመት ሊሆን እንደምችል በጣም በጣም ደከም ወጥተናል ሳይሆን እንጃ እዚህ ወይ ያው እዚህ ጋር እንደምታስ ጦታው ተጠቅልሏል አይደል ባይዘው ያ የአንደኛው ቁጥ ልደት ነውና ተገጣጥ ቁባታ ጋር እንደዚህ ይዘው እስቲ ቆለ ደት ዛሬ ነበራ ዛሬ ማለት የሱ አርለም ያስሊሙለው አንድ ወር ከምናም ይቀር የሊስቷ ግን ተሾፈው የምናንበሳይዘብኝ የመጣችሁ ነው እንትላልሽ ይቹችሽ አላሚን ያም በዚህ ዘመን በርስት ይጣላል ብሉኝ እንዴት ልጆችሽ አላሚን ያም በዚህ ዘመን በርስት ይጣላል ብሉኝ እንዴት ለምን ያልሽኝ እናትርስ ይተያስብበት መቼም ፍርዳ ያውቅ ሲያዝንና ታንጀት ያልሽኝ እናትርስ ይተያስብበት መቼም ፍርዳ ያውቅ ሲያዝንና ታንጀት ቸምባይ ቅራ አባባይ ከልካ የቀረሽ ለዋይ አለሽ አስተዋይ ነገን ስሚው ስሚኛ ደቀን ያልፋል ይምከን ያልፋል ልጅሽ ወንድሙን ያቅፋል ይኖርሽ በእኛ ተስፋ ምንም ጊዜው ቢገፋ አሆ ውዴ አሆ ውዴ አይተውት ነበር ያንገበግበ አል ያንድና
kavna yom no dibe karani rade no sila numademna malif gal mange no karan no kavemo garada da maf gauda tapne ne kumadamne elamiko ammo dami ono tamate sabako mawono gabe e kumadamne elamiko ammo dami akawalol lelol chisu tasumandandenge akadina lol leo ferra kola chudanda me garalafne bulu kenyan dinaf salpatane jarra tokof dua tupre kuno harastu maal mallisaa maal mallisaa maal mallisaa maal mallisaa tokkon du'a tokkon ajjeessa dhufa darba nu hindumaan cabsa kenya malle sanuma saneessa maal mallisaa kenya maal mallisaa ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስል ነበር። ሁላችሁም ደግታችሁ ያስባለሁ እና ቀጣይ ማን ሰርፕራይዝ እናደርግልን ይለውን ኮሜንት ሴክሽን ላይ ጻፉልኝ። እኔ ማን ከአትላንቲክ ባለ አፕሎች ከአትላንቲክ አርቲስቶች ከአትላንቲክ ባለ ስልጣናት ምርጣችሁ እናንተ ደስ ያላችሁን ጻፉልኝ። ብዙ ላይክ ያገኘውን ይመጪ አስደምምላችሁ ነው ሰርፕራይዝ አድርጋችኋለሁ አስደምምላችኋለሁ ያላችሁ ሪአክሽን በሙሉ አሳያችኋለሁ። እናንተ ብቻ የሚጠብቅባችሁ ቪዲዮ ሼር ላይክ ሰብስክራይብ ማድረግ እስካሁን ለነበረን ቆይታ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮአችን እስከምንገናኝ ድረስ ቸር ቆዩልኝ። ወዳችኋለሁ። ባይ ባይ።